ወደ ተለያዩ የውጭ ሀገራት መሄድ ለምትፈልጉ አሁን ላይ ቀላሉና ብዙዎች ተሳክቶላቸው እየሄዱበት ያሉበት መንገድ የስኮላርሺፕ ፕሮግራሞች ሲሆኑ ሄዳችሁ እየተማራችሁ ስራ የምትሰሩባቸው መንገዶች በጣም ብዙ ስለሆኑ ፉሊ ፈንድድ የሆኑ የስኮላርሺፕ ፕሮግራሞችን ደጋግማችሁ እንድትሞክሩ አበረታታለው ወደ ኒውዚላንድ በስኮላርሺፕ ፕሮግራም መሄድ ለምትፈልጉ በኒውዚላንድ ያሉ ዩኒቨርሲቲዎች በብዙ ሺ ለሚቆጠሩ አለም አቀፍ ተማሪዎች በባችለርስ ማስተርስ እና ፒችዲ ፕሮግራሞች ፉሊ ፈንድድ ስኮላርሺፕ 224 ተዋል ምን ምን ማሟላት እንዳለባችሁና እንዴት አፕላይ ማድረግ እንደምትችሉ በዛሬ ቪዲዮ የማሳያችሁ ሲሆን በዚህ የስኮላርሽፕ ፕሮግራሞች የተቀመጡትን ክራይቴሪያ ወይም መስፈርቶች የምታሟሉ አፕላይ አድርጉ እናንተን የማይመለከት ከሆነ ለሚመለከታቸው ሰዎች እንዲዳረስ ሼር እያደረጋችሁ ከዚህ ተመሳሳይ መረጃዎችን በፍጥነት እንዲደርሳችሁ የሶትዩብ ቻናልን ሰብስክራይብ አድርጉ እስከ ቪዲዮ ፍጻሜ አብራችሁ ቆዩ ሰላም ጠና ይስጥልን ውድ የተከበራችው የሶትዩብ ቻናል ቤተሰቦች አሸነኝ ተመልሰን ተገናኝተናል እንግዲህ ቅድም በመግቢያ እንደነገርኳችሁ ለዛሬ ይላችሁ የመጣወት በስኮላርሺፕ ፕሮግራም ወደ ተለያዩ የውጭ ሀገራት ላይ መሄድ ለምታስቡ ሰዎች በኒውዚላንድ አዲስ ስኮላር ወጥቷል እና እዚህ ስኮላርሺፕ ላይ ያስቀመጡት ክራይቴሪያዎች ምን ምን እንደሆኑና እንዴት አፕላይ ማድረግ እንደምትችሉ የማሳያችሁ ይሆናል ቀጥታ ወደዛ ነው የመወስዳችሁ ወደ ጎግል ክሮማችሁ ላይ አሊያም ደግሞ ጎግል ዶት ኮም ከገባችሁ በኋላ ከላይ የሰርች በተን ላይ ወይም የሰርች ቦክስ ውስጥ እኔ ማስቀምጥላችሁ ሊንክ ወስዳችሁ ሰርች ማድረግ ትችላላችሁ እዛ ውስጥ ገብታችሁ እኔ በሚሄድበት መንገድ እየተከተላችሁ አፕላይ ማድረግ ትችላላችሁ ማለት ነውና ግን እናንተን ይመለከታል አይመለከትም የሚለውን ዲስክሪፕሽኑን ወይም ክራይቴሪያውን ማየት ይጠበቅባችኋል መጀመሪያ ላይ ይህን ሊንክ ደግሞ የቴሌግራም ቻናሌ ላይ አስቀምጥላችኋለው የቴሌግራም ቻናል ስክሪኑ ላይ የምታዩት ሲሆን እሱን ወስዳችሁ ቴሌግራም ላይ ሰርች ብታደረጉ ቻናሌን ታገኙታላችሁ ይህንን ቪዲዮ ከወራት በኋላ የምታዩ ሰዎች ልትኖሩ ስለምስችሉ ይህ ሊንክ የምታገኙት የኔ የቴሌግራም ቻናል ላይ ገብታችው ኒውዚላንድ ስኮላርሺፕ ብላችሁ ሰርች ብታደረጉ ታገኙታላችሁ ማለት እና እንግዲህ እዚጋ የተቀመጠውን ሊንክ ኢንተር ለዋለው ሪዳይሬክት አድርጎ ወደ እነሱ ትክክለኛ ዌብሳይት ያስገባኛል ፍለፊት እንደምታዩት የእነሱ ትክክለኛ ዌብሳይት ነው አይ ቲንክ ተመሳስሎ የተሰሩ ሌሎች ዌብሳይቶች እንዳይኖሩ ወደ ታች እንዳለ ላሳያችሁ ዌብሳይታቸውን ዘን ከሰዓት አንጻር ፈጠን ፈጠን ልበል ከዛም በመቀጠል ትመጡና ወደ ታች ፊስ ን ስኮላርሽፕ የሚል አለ እሱን አንዴ ትነግቷላችሁ እንደገና ወደ ታች ትመጡና እዚ መዘርዝሮች አሉ ወደታች ታች የተጠቀሱ እዚ ትመጡና እናንተ የምትመርጡት ዩኒቨርሲቲ ስኮላርሽፕ ን አዋርድ የሚል አለ እሱን ትነግቷላችሁ ዘን ሪዳይሬክት ያደረጋል አሁንም ወደዚህ ያመጣችኋል በመቀጠል ደግሞ እዚጋ ጋር ከመጣችሁ በኋላ ኢንተርናሽናል ስኮላርሺፕ የሚለውን ትመርጣላችሁ አራተኛ ላይ ያለውን ውድ የሶትዩብ ቻናል ቤተሰቦች በስተመጨረሻ ወደዚህ ያመጣናል እዚህ ጋር ከመጣችሁ በኋላ ዲቴይል ኢንፎርሜሽን የተቀመጡትን ማንበብ ትችላላችሁ ዘን እኔ ወደታች መጣና አፕላይ ማድረግ ስለፈለግን አፕላይ ኦንላይን የሚለውን ትነጉታላችሁ እኔ ዲስክሪፕሽኖችን ስላነበብኩ ነው እናንተ አንብቧቸው ረጋ ብላችሁ እንግዲህ ሪዳይሬክት አድርገ ወደዚህ ያመጣናል እናንተ ወደ አፕሊኬሽን ፎርም የምትሄዱበት የመጀመሪያው ስቴፕ ነው ስታርት ኒ አፕሊኬሽን ይላል ወደታች መታችሁ ደግሞ እያንዳንደውን ማንበብ ትችላላችሁ ዘን ስታርት ኒ አፕሊኬሽን የሚለውን ትነጋላችሁ በመቀጠል ወደ ስምንት ፓርቶች አሉ እነዛን መሙላት ይጠበቅባቸዋል አንደኛው ፐርሰናል ዲቴል ነው ሁለተኛው ደግሞ የእናንተን ፕሮግራም የምትሞሉበት ቦታ ነው ሶስተኛ ኤዲኬሽን ዲቴል ኢንፎርሜሽናችሁ የምታስገቡበት ነው አራተኛው ደግሞ ዶኩመንታችሁን አፕሎድ ወይም ለነሱ የምታስገቡበት ቦታ ነው ኮንታክት ዲቴይላችሁን የምታስገቡበት እዚህ ጋ ደግሞ ዴሞግራፊክ ኢንፎርሜሽን የምታስገቡበት ነው አፕሎድ ፎቶ ፎቶ የምታስገቡበት እና መጨረሻ ላይ ኮንፊርም የሞላችሁትን እንዳለ ሪቫይዝድ የምታደርጉበትና እና ሰሚት የምታደርጉበት ቦታ ይሆናል ማለት ነው እና ከመጀመሪያው ጀምሮ ለማየት ያህል ሃይላይት አሳያችኋለው ፐርሰናል ዲቴል ይላል ፐርሰናል ዲቴል የመጀመሪያው ላይ ታይትል ይመርጣል ለምሳሌ በእኛ አቶ ወይዘሮ ምናምን እንደሚባለው ማለት ነው እና እዚጋ ሚስተር የሚለውን ልምረጥ ከዛም በመቀጠል ሊጋል ፈርስት ኔም ሌጋል ፈርስት ኔም ታስገባላችሁ ማለት ነው ባይዚ እዚ ጋር ቀይ ኮከቢያ ካለበት ግዴታ ትሞላላችሁ ቀይ ኮከብ የሌለበት ደግሞ ኦፕሽናል ስለሆነ ባትሞሉም ችግር ስለሌለው ታልፉታላችሁ ለምሳሌ ሌጋል ፈርስት ኔም ይላል እኔ ለምሳሌ እዚ ጋር ሶቲዩ ብዬ ልጻፍ ከዛ እዚ ጋር ትመጡና ሌጋል ላስት ኔም ወይም ፋሚሊ ኔም ይላል እዚ ጋር ይፈል እናንተ የራሳችሁን ታስገባላችሁ እኔ እንግዲህ ለእናንተ ምሳሌ እያሳየ ስለሆነ ነው እንደዚህ ሞላው ዘን እዚህ ጋር ትመጣላችሁ ኢሜላችሁን ታስገባላችሁ እኔ ኢሜይሌን ላስገባ ኢሜይላይን እንደዚህ ካስገባው በኋላ በመቀጠል ዴት ኦፍ በርዝ ነው የልደት ቀናችን ወር አመተ ምረት ታስገባላችሁ ይሄንንም እንደዚሁ እናስገባ ዳይሬክት እየፈጠንኩ ስለሆነ ዝም ብዬ ላስገባና ጾታ ታስገባላችሁ በመቀጠል ካንትሪ ኦፍ ሲቲዝን የእናንተን ዜግነት ታስገባላችሁ ማለት ነው እዚህ ኢትዮጵያ ልበል እዚህ ጋር ስንመጣ እንግዲህ ኒውዚላንድ ውስጥ የመኖሪያ ፍቃድ አሊያም ደግሞ ሚኖር ሰው እንደዚህ የምታቁት ነገር አለ ወይ ነው ይህን ዝም ብላችሁ እናተን ኖ ብላችሁ ታልፋላችሁ ከዚም በመቀጠል ይሄኛውንም እንደዛው ትላላችሁ በመቀጠል ኔክስት የሚለውን ኦፕሽን ትነጉታላችሁ እዛን ወደ ታች ስንመጡ ይሄ ፕሮግራም ነው የምትሞሉት ፕሮግራም ነው እና ለምሳሌ በዲግሪ ከሆነ አንደርግራጅ ትላላችሁ ዘን እዚጋ ትመርጣላችሁ ስተዲ ወይም ፊልድ ማለት ነው ለምሳሌ መጀመሪያ አንደርግራጅዌት ብያለው እስኪ ለምሳሌ ቢዝነስ ብዬ ልሙላ በመቀጠል ቢዝነስን የተመለከተ ምን ምን አሉ የሚሉትን ሾ እንዲያደርግልኝ ሪዛልት ይሄና ካለው ሪዳይሬክት አርጎ እንደዚህ ያመጣልኛል ለምሳሌ ባችለር ኦፍ ቢዝነስ አለ ባችለር ኦፍ አርት ንድ ባችለር ኦፍ ቢዝነስ እነዚህ አሉ ወይም እኛ ደግሞ ለምሳሌ ሌላም ከፈለግን አርክቴክቸር ከፈለግን እንዲሁ እንዲሁ የምትፈልጉትን ቼክ ቦክስ ማለት ነው ለምሳሌ ቢዝነስን አጥፍቼ አርክቴክቸር ይሁን ካልኩኝ የአርክቴክቸርን ደግሞ ሾ ሪዛልትን አሳየኝ ካልኩት እንደዚህ ያመጣል ማለት ነው ለምሳሌ ባችለር ኦፍ ኮንስትራክሽን እንደዚህ እንደዚህ እና ለምሳሌ በአርክቴክቸር ሊድኔ ባችለር ኦፍ ኮንስትራክሽን የሚለውን መረጥኩኝ ፕሮግራም ኦፕሽን አለ ፕላስ ታደረጉታላችሁ ከዛን ዚጋ ስታንዳርድ የሚለውን ትመርጣላችሁ ትሞላላችሁ ማለት ነው ሴሚስተራችሁን እናንተ በፍላጎታችሁ ነው ትሞሉት ይሄን ሞልታችሁ ደን ማድረግ ትችላላችሁ ለምሳሌ ዝም ብዬ ኔ ልሙላ ፉል ታይም አፕላይ ስ ከዛ ደን በለው ኦኬ እዚህ ጋር የሞላችሁትን እንደዚህ ያመጣል ማለት ነው እናንተ አንብቡት እኔ ሃይላይት እያሳየ ስለሆነ ነው ኤዲት ማድረግ ከፈለጋችሁ ኤዲት የሚል አለ እሱን ትነቁታላችሁ ዘን ኔክስት በሉ ሞልታችሁ ከጨርሳችሁ በኋላ ከዛ በኋላ ሃይስኩል የጨረሳችሁበትን አመተ ምረት ነው ዚጋ የሚጠቅሱላችሁ ለምሳሌ ኒውዚላንድ ውስጥ ነው ወይስ እንደዛ ብለው ይጠይቃችኋል አናዘር ካንትሪ ትላላችሁ የት ሀገር ላይ እንደተማራችሁ ዚጋ ታስገባላችሁ ለምሳሌ ኢትዮጵያ ውስጥ ከሆነ ኢትዮጵያ ትላላችሁ የጨረሳችሁበትን አመተ ምህረት እንደ ፈረንጆቹ ነው ዚጋ የምታስገቡት ይህን ትሞላላችሁ ማለት ነው በመቀጠል ዚጋ ትመጡና ስኩል የጨረሳችሁበትን እንደዚህ ትመርጣላችሁ አንዱ ከአንዱ የሚሞላው ፎርም ስለሚለያይ የራሳችሁን ታስገባላችሁ ዚጋ ለምትጠየቁ ጥያቄዎች በሙሉ ከዛ በመቀጠል ትመጡና ዚጋ ናሽናል ስቱደንት ነምበር ነው የሚለው ይሄ እንግዲህ ኦፕሽናል ስላልሆነ ትዘሉታላችሁ ማለት ነው ያላችሁ እነዚህ እነዚህን ነገሮች እንዳለ ታስገባላችሁ ማለት ነው እዚጋ ጋር እንግዲህ የሚጠይቋችሁ ዩኒቨርሲቲ ከምን ያህል አመት ነው የተማራችሁት እንደዛ ብቻ ከስድስት ወር በላይ ከሆነ ይህን ትመርጣላችሁ እዚህ ጋር ትመርጣላችሁ በምንድን የተመረቃችሁት ባችለር ዲግሪ ከሆነ ባችለር ዘን የትን የተማራችሁት ከአንትሪዩን ዚጋ ጋር ታስገባላችሁ ኢትዮጵያ ከዛ የተማራችሁበትን ዩኒቨርሲቲ እዚጋ ዝም ብላችሁ ታስገባላችሁ እኔ እኔ ዝም ብዬ እንደዚህ የጻፍ ኩል በስንት ዓመተ ምረት ነው የጨረሳችሁት እንደ ፈረንጆቹ እሱን ታስገባላችሁ ከዛም በመቀጠል የጀመራችሁበት መቼ ነው ነው የሚሏችሁ ለምሳሌ ቅድም 17 የጨረስኩት 17 ካልኩኛ የስኩል 18 ጀመርኩ ልበልና የጨረስኩበትን ዓመተ ምረት እዚጋ 22 ልበልና ከዛ እንደዚህ ኮምፕሊተድ ምናምናም እነዚህ ትሞላላችሁ ዘን ደን ትላላችሁ ማለት ነው እዚህ ጋር ደግሞ ታች እንግሊዝኛ ፕሮፊሽንሲ ቴስቶች ካሏችሁ የስትሉና መሙላት ወይ ማለፍ ችላላችሁ እንደዛ ይህን ከጨረሳችሁ ደን ትላላችሁ የሞላችሁትን እንዳለ ዚጋ ሪቫይድ አድርጎ ያመጣል ማየት ትችላላችሁ ዚጋ ትመጡና ኔክስት ትላላችሁ ይህን ከጨረሳችሁ ከዛ ዶክመንታችሁን አፕሎድ የምታደረጉበት ቦታ ነው ማለት ነው ቅድም እንደነገርኳችሁ እዚ አፕሎድ ታደርጋላችሁ ዜን ኔክስት ትላላችሁ ኮንታክት ዲቴል ነው ስለ እናንተ ኮንታክት ዲቴላችሁን እዚ ጋር ታስገባላችሁ ለምሳሌ ቅድም ያስገባ ነው የኔን የአባቴን እና የአያቴን ራሱ ባይ ዚጋ ያመጣልኛል በመቀጠል ደግሞ ኮንታክት ኢንፎርሜሽን አስገቡ ስለተባለ ከላይ ወይም የእሱ ኦፕሽን ስለሆነ ዚጋ ጋር ስልክ ቁጥራችሁ ታስገባላችሁ የሞባይል እና የቤት ካላችሁ የቤት ካሌላችሁ ትዘሉታላችሁ ከዛም በመቀጠል አድሬስ ነው አድሬሳችሁንም እንደዛው ትሞላላችሁ የት ሀገር እንዳላችሁ ኢትዮጵያ ውስጥ ከሆነ ኢትዮጵያ እንደዛ እና አሁን በዚህ ታይም ያላችሁበትን አድሬስ ነው የምትሞሉት እዚህ ጋር ዘን ይሄን ከጨረሳችሁ በኋላ ወደ ታች ትመጣላችሁ እያንዳንዱን እዚጋ ጋር ኢመርጀንሲ ኮንታክት ኢንፎርሜሽን እንግዲህ ኢመርጀንሲያችሁን ሙሉ ስለ ኢመርጀንሲ ኮንታክት ኢንፎርሜሽን እዚህ ጋር ታስገባላችሁ እነዚህን እየሞላችሁ ትመጡና ይህንም ኔክስት ማለት ነው ዘን እዚህ ጋር እንግዲህ ያልሞላቸው ስለሆኑ ነው እንደዚህ የሚያደርገው ረ እየሞላው ስላልሆነ ለእናንተ እያሳየው ነው ዘን እዚህ ጋር ኢንፎርሜሽን አለ እሱንም ትሞሉታላችሁ እነዚህ ነገሮች ታንብቧቸው ዘን እነዚህ የሞላችሁ የሞላችሁ ትመጡና በስተመጨረሻ እዚህ ኮንፊርም የሚለው ቦታ ላይ ለምሳሌ ቅድም መጀመሪያ ላይ ፐርሰናል ዲቴይል ሞልተናል እና ፕሮግራሞችንም እንደዛው ሞልተናል ዲኬሽን ዲቴል ሞልተናል እነዚህን ሳልሞላ ነው ቀጥታ የመጣትና እናንተ ትሞላላችሁ ያው እያናበባችሁ ዘን ይህን ከጨረሳችሁ በኋላ ምን ይላቸዋል ሰሚት የሚል ዚጋ ኦፕሽን ይመጣል ሰሚት ታደርጋላችሁ ዘን አፕላይ አደረጋችሁ ማለት እና እንግዲህ ውድ የሶቲቭ ቻናል ቤተሰቦች በዚህ መንገድ የኒውዚላንድ ስኮላርሺ ፕሮግራሞች ላይ አፕላይ ማድረግ ትችላላችሁ ግን መጀመሪያ ክራይቴሪያውን ማሟላት ይጠበቅባቸዋል ለምሳሌ ዲግሪ በዲግሪ መማር የምትፈልጉ ሰዎች ካላችሁ የ12ተኛ ክፍል ትራንስክሪፕት ት ይጠበቅባቸዋል ማስተርስ መማር የምትፈልጉ ሰዎች ደግሞ የዲግሪ ወይም ባችለር ውጤታችን ወይም ወረቀት ማምጣት ይጠበቅባቸዋል እንዲሁም ደግሞ ለፒችዲ ደግሞ የማስተርስ እንደዛው ማምጣት ይጠበቅባቸዋል እና እነዚህ እነዚህ ናቸው ሌላው አንዳንዱ የእንግሊዝኛ ሲልም የሚጠይቁ አሉ የማይጠይቁም አሉ እንደዛው አብዛኛው እንግዲህ ያሳየዋችሁ ፉሊ ፈንድር ነው ተጠቀሙበት እንግዲህ ለዛሬ የነበረው ቪዲዮ ይሄንን ይመስል ነበረ ሊንኩን የቴሌግራም ቻናሌ ላይ ያስቀምጣለው ቴሌግራም ቻናሌ አት ሶቲዩብ ኢደብል ናት ፍለፊት ስክሪን ላይ እንደምታዩት በዛ ገብታችሁ ሊንኩን ማግኘት ይችላላችሁ እንግዲህ ኒውዚላንድ ውስጥ በጣም ብዙ ዩኒቨርሲቲዎች የስኮላርሺፕ ፕሮግራም ስላወጡ እነዚህን ደጋግሜ ሰሞኑን ምሰራላችሁ ይሆናል ለምሳሌ ወዴት ሀገር ሌላ እንድሰራላችሁ ትፈልጋላችሁ የስኮላርሺፕ እንድፈልግላችሁ የምትፈልጉበት ሀገር ካለ ኮመንት ቦታ ላይ ጻፉልኝ እንግዲህ ይህ ቪዲዮ ለብዙ ሰዎች እንዲደረስ ላይክ ሼር አድርጉ በቀጣይ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሆንላችሁ ባይ ባይ